አሁን በስራ ላይ የሚገኘው 1997 ዓመተ ምህረት የወጣው የገጠር መሬት አስተዳደርና አጠቃቀም አዋጅ በግብርና የሚተዳደሩ አርሶ አደሮች በተለያየ መንገድ የያዙትን መሬት አስይዘው ብድር እንዲወስዱ አይፈቅድላቸውም። አርሶ አደሮቹም ሆኑ አርብቶ አደሮቹ ከይዞታቸው በቀላሉ የሚፈናቀሉና በዚህም የህግ ጥበቃን የማግኘት መብት ተነፍጓቸዋል። 3 ሄክታር መሬት አለኝ ካሳ ያልተከፈለ በ2004 ዓመተ ምህረት ቤቴን በዶዘር ልጆቼን አቅመ አዳም ደርሶ ጋብቻ አልፈጸሙ አላገባችም በሚለው ቤቶቼ በሙሉ የልጆቼ ወደ 4 ቤት ፈርሶብኝ ልጆቼ በደባል በኔ ላይ በክራይ ቤት ይኖራሉ። ሚስታግብቶ በጉልበት በሁሉም ነገር የሚፈናቀል አርሶ አደር ነበረ። ምክንያቱም በፖሊስ በምንም በሁሉም ተደርጎ አርሶ አደር ሲያፈናቀሉ ነበረ። ይህንን የአርሶና የአርብቶ አደሮችን መብት የገደበውን አዋጅ ለማሻሻልም አዲስ የገጠር መሬት አስተዳደርና አጠቃቀም ረቂቅ ተዘጋጅቶ ረቂቁ ከመጽደቁ በፊት በክልል ከተሞችና በአዲስ አበባ ግብአት ማሰባሰቢያ ውይይቶች እየተካሄዱ ይገኛሉ። የአዲስ አበባ ከተማ ምክር ቤት ባዘጋጀው መድረክ ላይም የተለያዩ በከተማው የሚገኙ አርሶ አደሮች የተሳተፉበት ሲሆን የህግ አውጪና የህግ አማካሪ አካላትም ተገኝተዋል። ውስን የሆነውን የመሬት ሀብት በአግባቡ ለማስተዳደር ጠንካራ የህግ ማዕቀፎች እንደሚያስፈልጉ የተናገሩት በመድረኩ ላይ የተገኙት የአዲስ አበባ ከተማ ምክር ቤት ምክትል አፈ ጉባኤ ወይዘሪት ፋይዛ መሐመድ የገጠር መሬት ጉዳይ በቀጥታም ይሁን በተዘዋዋሪ ከተማ ውስጥ የሚኖረውን ህዝብ የሚነካ አንገብጋቢ ጉዳይ ነው ብለዋል። ከተማን የሚኖርባት በሚሊዮን የሚቆጠሩ ነዋሪዎች የዕለት ጉርስን የሚያቀርቡላት አርሶ አደሮች ናቸው። አርሶ አደሮቹ ደግሞ በሩቅ የገጠርን አካባቢ ብቻ ሳይሆን በአጎራባች ክልሎች እንዲሁም በከተማችን ወሰን ውስጥም ጭምር ነው። ስለዚህ የመሬት ጉዳይ የከተማችን ነዋሪ ጉዳይ ነው። መሬትን የሚመለከተው አዋጅና ህግ በቀጥታም ሆነ በተዘዋዋሪ እኛን የአዲስ አበባ ከተማ ነዋሪን የሚመለከት ጉዳይ ነው። አሁን በስራ ላይ የሚገኘው አዋጅ አርብቶ አደሩን ከግምት ውስጥ ያላስገባ ከመሆኑ ሌላ ለባለ ይዞታው የይዞታ መብት እንጂ የመጠቀም መብት የሰጠ እንዳልሆነ ተሳታፊ የህግ አውጪ አካላት ያነሳሉ። በህዝብ ተወካዮች ምክር ቤት የህግና ፍትህ ጉዳዮች ቋሚ ኮሚቴ ምክትል ሰብሳቢ ኢሳቦሩ እንደሚናገሩት አዲሱ ረቂቅ ጠንካራ የመሬት ምዝገባና መረጃ ስርዓት እንዲዘረጋ ከማገዝ በተጨማሪ ለባለ ይዞታው የመጠቀም መብትን ያጎናጸፈ ነው። አርሶ አደሩ የይዞታ መብት ተጠቅሞ የይዞታ መብቱን የምስክር ወረቀቱን ይዞ ለዋስትና በዋስትና አስይዞ የመበደር መብት የለውም። በዚህ አዋጅ ውስጥ የይዞታ መብቱን ተጠቅሞ በእዳ ማሳዝ እንደሚችል፣ ለሌላ ሰውም ማሳዝ እንደሚችል፣ ለራሱም መብቱን አስይዞ መበደር እንደሚችል ያስቀምጣል ማለት ነው። አዋጁ የአርሶ አደሩን የአኗኗር ሁኔታ ታሳቢ አድርጎ መረቀቁ ከዚህ በፊት ይስተዋሉ የነበሩ የመፈናቀል ችግሮች እንዲፈቱ መንገድ የሚከፍት ነው ሲሉም ተሳታፊ አርሶ አደሮቹ ተናግረዋል። አንደኛ መሬቱን በራሴ ሰርተፊኬት የማከራየት መብት ይህ ሁሉ እና መብቱን ደግሞ ተደራጅቼ የመስራት እና አቅሙ በዚህ ውስጥ መካተቱ ለእኔ ጥሩ ነው ብዬ ነው ማምነው። በውርስም በሁሉም ነገር የገጠር መሬት ሊተላለፍ አይችልም ነበረ በፊት። በአሁኑ ጊዜ ግን ለእኛም ሆነ ለልጅ ልጆቻችን የሚጠቅም አዋጅ ስለሆነ ይሄኛው በጣም ለአርሶ አደሩ ይጠቅማል ብዬ ነው የማስበው። ረቂቁ በተለይም ለመብት ጥሰት ተጋላጭ ለሆኑ የህብረተሰብ ክፍሎች ትልቅ መፍትሄ ይዞ መምጣቱንም ኢሳቦሩ ይጠቅሳሉ። ይሄ ረቂቅ አዋጅ ጋብቻ በጋብቻ ላይ የሚለውን ነገር አይፈቅድም። ተፈጽሞ ከተገኘ ግንስ መሬት እንዴት ነው የመሬት ይዞታ መብታቸው እንዴት ነው ወደ ሴቶች መረጋገጥ ያለበት የሚለውን በግልጽ ያስቀመጠ ስለሆነ በጣም ጥሩ ነው ማለት ይቻላል። ይህንን ረቂቅ አዋጅ ለማጸደቅ በአዲስ አበባ እንዲሁም በክልል ከተሞች የግብአት ማሰባሰቢያ ውይይቶች እየተካሄዱ ሲሆን ግብአት ከተሰበሰበ በኋላ ከ2 ወራት ባልበለጠ ጊዜ ውስጥ ጸድቆ ወደ ስራ እንደሚገባ ይጠበቃል።